ሰላም ጤና ይስጥልኝ፣ እንደምን አላችሁ? በእያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ በመጥበሻ ፈጣን የሚጣፍጥ ሽሮ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁ ይንቆዩ። ወደ አሰራሩ እንሄድ። አስራ ሁለት ፍሬ ነጭ ሽንኩርት ከትፌ አዘጋጃለሁ። ነጭ ሽንኩርቱ ፍሪጅ በረዶ ቤት ውስጥ ስለማስቀምጠው በረዶ ይዟል እንጂ ጣዕሙ ፍረሽ ነጭ ሽንኩርት ነው። ሽሮን ለምሰራበት መጥበሻ ውስጥ ሩብ ኩባያ ዘይት አድርጌ ጥጃለሁ። የከተፍኩትን ነጭ ሽንኩርት አድርጌ አቁላለዋለሁ። ነጭ ሽንኩርቱን ጠበስ አድርጌ አቁላልቻለሁ። አንድ ተለቅ ያለ ቀይ ሽንኩርት ከትፌ አዘጋጅቻለሁ። ሽንኩርቱን አስገብቼ አብሬ አቁላላቸዋለሁ። ሽንኩርቱ ቆንጆ ሆኖ እየተቆላላ ነው። ሁለት ቲማቲሞችን አነሳነስ አድርጌ ከትፌ አዘጋጅቻለሁ። ቲማቲሞቹን አስገብቼ አብሬ አቁላላቸዋለሁ። ቲማቲሙ ከሽንኩርቱ ጋር እንደዚህ እየተቆላላ ያለ ለወጡ በቂ ነው ያልኩት። ጨው ጨምራለሁ። ቲማቲሙ ከሽንኩርቱ ጋር ቆንጆ አድርጌ አቁላልቻለሁ። ሶስት የሾርባ ማንኪያ ምጥን ሽሮ ነፍቻ አዘጋጅቻለሁ። ሽሮን አስገብቼ ከቁሌቱ ጋር ሽት እያደረኩ አቁላላቸዋለሁ። ሽሮን ከቁሌቱ ጋር እንደዚህ ጥብስ አድርገን ስንሰራው የሚጥም ሽሮ ወጥ ነው የሚሆነው። ሽሮን ከቁሌቱ ጋር በደንብ አቁላልቻለሁ። ውሃ ከልሼ አበስለዋለሁ። ሽሮ ትክትክ ብሎ በስሏል። ከለር ያላቸውን ቃሪያዎች በቁመታቸው ከትፌ አዘጋጅቻለሁ። ቃሪያውን አስገብቼ ትንሽ እሳት አስመታና ከእሳት አወጣዋለሁ። በጣም ቆንጆ ለመስራትን ፈጣንና የሚጥም ሽሮ ነው የሰራሁት።
ሽሮን ከጎመን በድንች ጋር በዚህ መልኩ አቀርባለሁ። በጣም ቆንጆ የሚጥም የመጥበሻ ሽሮ አሰራር ነው። ሰርታችሁ ሞክሩት፣ ልዩ ነው። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው። የጎመን በድንች አሰራሩን ሊንኩን የዲስክሪፕሽን ባክስ ውስጥ አስቀምጥላችኋለሁ፣ እንዲሁም የኮሜንት መስጫው ላይም ታገኙታላችሁ። ከላይም የአይዋ ምልክት ስትጫኑ እዛ ጋም ታገኙታላችሁ።